ዛሬ ሰርፕራይዝ ሆኛለሁ ኦክቶበር 25 የተላከልኝ የጎግል አድሰንስ ወረቀት ኖቬምበር 27 ወር ከሁለት ቀን ሆኖታል ያው ጄሊ ገብቷል እንደምትመለከቱት ተቀብዬ የመጣው ነው ማለት ነው ሰላም ጤና ይስጥልን ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ ሁሉ ሰላም ነው በዛሬ ቪዲዮአችን የምናየው እንደምትመለከቱት ከፖስታ ቤት እየወጣው ነው በጎግል በዩቲዩብ በኩል ፒን ልኮልኛል ማለት ነው ይሄ ፒን ከፖስታ ቤት እየወጣው ነው ማለት ነው እንደምትመለከቱት ከሐዋሳ ፖስታ ቤት ማለት ነው በ32 ቀን ውስጥ ነው እጄ ላይ ገባው እንግዲህ አሁን ወደ ፖስታ ቤት እንሄድና ፖስታ ቤት ላይ የቀረጽኩት ቪዲዮ አለ ወደ ፖስታ ቤት እንሄዳለን እና ይሄ በመንገድ ላይ ሲሄድ የቀረጽኩት ቪዲዮ ነው ድንገት ሊመጣ ይችላል ብዬ ማለት ነው ከ5 ቀን በላይ 5 ቀን እና 5 ጊዜ እንደዛ ተመላልሻለሁ ፖስታ ቤት አልመጣለኝ ከወር በሁለተኛ ቀን ነው የመጣለኝ ማለት ነው ሰላም እንዴት ናችሁ ውድ ዩቲዩብ ቻናላችን ተከታታዮች ሁሉ ሰላም ነው እንግዲህ ዛሬ ሰርፕራይዝ ሆኛለሁ ኦክቶበር 25 የተላከልኝ የጎግል አድሰንስ ወረቀት ኖቬምበር 27 ወር ከሁለት ቀን ሆኖታል ያው ጄሊ ገብቷል እንደምትመለከቱት ሰርፕራይዝ ሆኛለሁ በጣም ደስ ብሎኛል ተቀብዬ የመጣው ነው ማለት ነው በጣም ደስ ብሎኛል ሞላሉን ደሞ ስቴፕ ባይ ስቴፕ ገብተን እና ያለን ያንዳንዱን ማለት ነው ፒና ሞላል እንዴት ገንዘብ መቀበል እንዳለብን ያንዳንዱን አሞላል የምና ይሆናል ማለት ነው እና ገብተና ያለን በዋየር ትራንስፈር ነው ምን ሞላው ሁሉ ነገር እንሞላለን ማለት ነው አብራችሁን ቆዩ ቤት ስደርስ ደሞ ሙሉ ቱቶሪያሉን እንሰራላችኋለሁ አብራችሁን ቆዩ አሁን ቤት መጥቻለሁ እንግዲህ ይሄን ይመስላል ፖስታ ኮዱ ምኖርበት ሀገር ፖስታል ኮድ የለው እንደምትመለከቱ 00 ነው የመጣልኝ ማለት ነው አሁን እንከፍተዋለን የራሱ የሆነ ጣርዝ አለው ማለት ነው እዚህ ጥግጥግ የማጥፍበት ቦታ ላይ የራሱ የሆነ ጣርዝ አለው እሱን በማጠፍ እንቀደዋለን ማለት ነው የራሱ የሆነ ቀስት አለው ማለት ነው ከላይ እንደምትመለከቱት በዚህ በኩል በግራና በቀኝ ቀስት ያሳያል ማለት ነው ዙሪያውን ነው መቅደድ ያለባችሁ ይላል ስለዚህ አሁን እንቀደዋለን ማለት ነው እንደዚሁም በዚህ በኩል እንቀዳለን ከዛ በላይኛው በኩል ማለት ነው በላይኛው በኩል እንቀዳለን በዚህ በኩል ማለት ነው አብዛኞቻችን ሳናቅ መሐሉን ነው መንቀደው የራሱ የሆነ ለመቅደድ እንዲመች ተደርጎ ነው የተላከው ስለዚህ ዙሪያውን ተቀዳላችሁ በቀላሉ እንደዚህ መቅደድ እንችላለን አሁን ይሄን ይመስላል ፒን ማለት ነው ይሄውና ውስጡ 5298 15 ሚለው ይሄ አንድ ጊዜ ብቻ የሚያገለግል ማለት ነው ስቴፑ በቀኝ በኩል አለ ማለት ነው ስለዚህ ይሄን ይመስላል ማለት ነው ፒኑ ይሄን ፒን ኮምፒውተራችን ላይ እንሞላለን ወደ ኮምፒውተራችን ብራውዘር እንሄዳለን ማለት ነው ወደ Google Chrome ላይ እንሄዳለን ከዛ Google AdSense .com ላይ በመሄድ ወደ ራሳችን አካውንት እንሄዳለን ማለት ነው ይሄን ይመስላል የጎግል አድሰንስ ዌብሳይት እንደዚህ የሚያመጣላችሁ ከሆነ ካንሰል በሉት ማያመጣላችሁም ከሆነ ተውት እዚህ ጋር እንደምትመለከቱት ቬሪፋይ የምታደርጉበት ቦታ ይሄን ይመስላል ማለት ነው እዚህ ማሳያችሁ ቦታ ማለት ነው ከዛ አሁን እንደምትመለከቱ 2 እስከ 4 ሳምንት ነው የሚለው አሁን ቬሪፋይ የሚለው እንነካለን ከዛ እዛ ላይ ቁጥሩን እናስገባለን ማለት ነው ቁጥሩን እናስገባለን 529815 ብለን ጨርሰናል ማለት ነው ድጋሚ ቼክ እናደርጋለን ምክንያቱም በደንብ ማረጋጋት ስላለብን ማለት ነው ከዛ ሰሚት እንላለን ማለት ነው ሰሚት ስንል your billing address has been verified እንደምትመለከቱት ቬሪፋይ አድርገን ጨርሰናል ማለት ነው ይሄን ይመስላል ቬሪፋይ አደረጉ ምንም ይከብድ ነገር የለም አሁን ከዚህ በፊት ሪፍሬሽ እናደርጋለን ከዚህ በፊት ይመጣ የነበረው ከላይ ቀይ ጽሁፍ ጠፍቷል አሁን እንደምትመለከቱት ምንም ጽሁፍ የለውም ማለት ነው ከላይ ይሄን ይመስላል አሁን ቬሪፋይ ስላደረግን ምንም ጽሁፍ አይመጣም ማለት ነው ስለዚህ አሁን ደግሞ ወደ ፔመንት ሜተድ ጋር ሄደን የባንክ አካውንታችንን የባንክ ፎርም እንዴት ነው ማስገባት ምንችለው የሚለውን አብረን ያለን ማለት ነው የቀረጽኩት ቪዲዮ አለ ወደሱ ቪዲዮ መራቸዋለሁ ማለት ነው እሺ ፔመንት ሚለው ላይ ከመጣን በኋላ እንደምትመለከቱት ከ€7 በላይ ስትሰሩ ቀጥታ ይሄኛው እዚህ ላይ ይሞላል ማለት ነው ከዛ በኋላ ነው ገንዘባችሁ ቀጥታ ወደ አካውንታችሁ የሚገባላችሁ ማለት ነው ቀጥታ ወደ አካውንታችሁ ይገባል ማለት ነው ኢትዮጵያ ውስጥ ካላችሁ ማለት ነው እሺ እዚህ ጋር መስለ ያመጣላችኋል የባንክ ነገር እዚህ ጋር አሁን አልከፈተልኝም ምንድነው የምታደርጉት አሁን ፒኑን ካስገባችሁ በኋላ ሙሉ ከጨረሳችሁ በኋላ ነው ይሄ ፓርት ክፍት የሚሆንላችሁ ፒኑን ካስገባችሁ በኋላ በፖስታ ቤት ሚላክላችሁ ፒን ከእጃችሁ ላይ ከገባ በኋላ ነው ይሄን ነገር የምትሞሉት ማለት ነው። ስለዚህ አሁን ምን እንደምናደርገው እዚህ ጋር አድ ፔመንት ሜተድ የሚለውን ክሊክ እናደርጋለን። ክሊክ ካደረግን በኋላ ሁለት አማራጭ ነው የሚመጣው። የመጀመሪያው ዋየር ትራንስፈር ነው። ከዚህ በፊት ዌስተርን ዩኒየን ይመጣ ነበር። ያው ዌስተርን ዩኒየን ከዚህ በፊት ስለ እንደነገርኳችሁ ከጉግል ጋር ያለው ውል አቁሟል። በፊት ዌስተርን ዩኒየን አብሮ ይመጣ ነበር እዚህ ጋር ማለት ነው። እዚህ ጋር አድ ቼክ በቼክ መቀበል ከፈለጋችሁ ነው የሚለው። እኛ ስለማንቀበል ስለማይሆን አሁን ዋየር ትራንስፈር አድ ኒው ዋየር ትራንስፈር ነው የሚለው። እዚህ ጋር ቤኔፊሻል አይዲ ነው የሚለው። ይሄ ቤኔፊሻል አይዲ የሚለው የዲያስፖራ አካውንት ስትከፍቱ የራሱ የሆነ ቤኔፊሻል አይዲ አለው። ይሄ አይዲ ነው ኦፕሽናል ነው የሚለው። ኦፕሽናል ማለት ከፈለጋችሁ ምትሞሉት ከፈለጋችሁ ማትሞሉት ማለት ነው እንደ አማራጭ። ስለዚህ እዚህ ጋር ኔም ኦን ባንክ አካውንት ይላል። እሺ እኔው መሞላው ሄጄ ጉግል ላይ ማለት ነው አንድ ላይ ስዊፍት ኮድንም ስለምሞላ አንድ ላይ ላምጣው። እኔ አሁን መሙላት የፈለኩት አቢሲኒያ ስዊፍት ኮድ ነው። የአቢሲኒያ በአቢሲኒያ አካውንት ነው እንዲገባልኝ የፈለኩት። ኢትዮጵያ ውስጥ ካላችሁ በማንኛውም ይቻላል። እንደምትመለከቱት በካፒታል ነው። ይሄንን ኮፒ አድርጌ አመጣዋለሁ ማለት ነው። ስሙ ነው እዚህ ጋር ሙሉ ስማችሁን በካፒታል ተጽፋላችሁ እስከ አያታችሁ ማለት ነው። ሙሉ ስማችሁን ባንካችሁ ላይ የተጻፈው ሙሉ ስማችሁ ነው። ምንም የፊደል ስህተት እንዳይኖረው ከዛ እዚህ ጋር ደግሞ ባንክ ኔም የባንኩን ስም ማለት ነው። እኔ በአቢሲኒያ ያስገባሁት እዚህ ጋር ሰርች የፈለጋችሁት ሰርች አድርጋችሁ አቢሲኒያ የምትፈልጉ ከሆነ የአቢሲኒያ ባንክ ስዊፍት ኮድ ብላችሁ ልጽፉ። ያው የአቢሲኒያ ባንክ ሚለው ሙሉ ስሙን ወሰድኩ። ሙሉ ስሙ ማለት ይሄን ይመስላል ማለት ነው። ከዛ ስዊፍት ኮድ ነው። ስዊፍት ኮድ የሁሉም ባንኮች ታገኛላችሁ ማለት ነው። አቢሲኒያ አቢሴታ ነው ማለት ነው። የአቢሲኒያ ስዊፍት ኮድ ማለት ነው። አቢሴታ ብያስገባው ማለት ነው። የሁሉም አለ የፈለጋችሁት የኮሜርሻል ባንክ ኢትዮጵያ ከፈለጋችሁ ኢትዮጵያ አለ። የዳሽን ከፈለጋችሁ ሁሉም እዚ ጉግል ላይ መታችሁ ሰርች አድርጋችሁ ማግኘት ትችላላችሁ ማለት ነው። ሁለተኛው የመጨረሻው ደግሞ አካውንት ነምበራችሁ እዚ ጋር ታስገባላችሁ። ከዛ እዚ ጋር ተደግማላችሁ ማለት ነው። ከዛ ጨርሰናል። አሁን ይሄንን እርግጠኛ መሆናችሁን ከአካውንታችሁ ጋር ትክክለኛና እርግጠኛ መሆኑን አረጋግጡ። ካረጋግጣችሁ በኋላ ሴቭ እንላለን ማለት ነው። ሌላ እዚ ጋር ሴት አስ ፕራይመሪ ፔመንት ይላል። ይሄን ካጣፋ ነው ለመሆኑኛ ማጥፋት አይገባንም። ምክንያቱም ዌስተርን ዩኒየን ከጉግል ጋር ያለውን ውል ተቋርጧል ማለት ነው። ስለዚህ እኛ ከዋየር ትራንስፈር ውጪ በሌላ ምንቀበለበት መንገድ ስለሌለ ይሄንን ፕራይመሪ ሁሌም ገንዘባችን በዚህ መንገድ ብቻ እንዲመጣ ወስነናል ማለት ነው። ከዛ ሴቭ እንላለን። ከዛ ጨርሰናል ማለት ነው። ይሄን ይመስላል ፔመንታችንን ሙሉ ለሙሉ በዚህ መቀበል እንችላለን ማለት ነው። በቀላሉ ማለት ነው። በቀጣይ በአሪፍ ቪዲዮዎች እስከምንገናኝ ድረስ መልካም ቀን መልካም ጊዜ ይሁንላችሁ እያልን ቪዲዮውን ሼር አድርጉት። እንደምትመለከቱት አሁን ባንክ ትራንስፈር ባንክ አካውንት ቀጥታ ወደ ባንክ አካውንታችን ትራንስፈር ነው የሚሆነው ማለት ነው። አሁን ሴቭ አድርጓል። ይሄን ይመስላል ማለት ነው። ኤዲት ማድረግ ከፈለጋችሁ ያው ኤዲት ነው ፕራይመሪ ነው ማለት ነው። ቀጥታ ወደ አቢሲኒያ ባንክ ወደ አካውንቴ ነው ቀጥታ የሚገባው ማለት ነው። ይሄ ለምን ይጠቅመናል ማለት ነው? ከዚህ በፊት በዌስተርን ዩኒየን ስንቀበል ገንዘቡ እንደመጣልን ገና ሄደን ጠይቀን ባንክ ቤት መመላለስ ይጠበቅብናል። አሁን ግን ይሄኛው ቀጥታ ወደ አካውንታችን ነው። የሞባይል ባንኪንግ ምንጠቀም ከሆነ ገንዘቡ ሲገባ ከ21 እስከ 25 ቀጥታ ስልካችን ላይ ሜሴጅ ይገባል ማለት ነው። ስለዚህ ገንዘባችን ሲመጣ በስልካችን ማወቅ እንችላለን። ምንም ችግር የለው ማለት ነው። በጣም ደስ የሚል መንገድ ነው። ምንም ይቆረጥ ገንዘብ የለም እና ምንም ሳይቆረጥ ቀጥታ ወደ ባንካችን ይገባል ማለት ነው። አሪፍ ሲስተም ነው። በጣም ደስ ይላል ማለት ነው። በቀጣይ በአሪፍ ፕሮግራሞች እንገናኛለን። ለብዙ ልጆች ስለሚፈልጉ ቪዲዮን ሼር አድርጉ። ላይክ ማድረግ እንዳትረሱ። ጥያቄ ካላችሁ ችግር ካለ ኮሜንት ላይ ወይም ከታች ባለው ግሩፕ ላይ ማለት ነው ተቀላቅላችሁ ጥያቄያችሁ ማስቀመጥ ትችላላችሁ ማለት ነው። በቀጣይ እስከምንገናኝ ድረስ ባይ ባይ።